ጤና ይስጥልኝ፣ እንደምን ከረማችሁ? እኔ ቄስ ቶለሳ ጉድና እባላለሁ። ዛሬ በፊታችሁ የቀረብኩት የኩሪፍቱ ቃለ ሕይወት ማዕከል በተመለከተ ስላሳስበኝ አንድ ትንሽ ነገር ለመናገር ፈልጌ ነው። በምድራችን በኢትዮጵያ ትልቅ እንቅስቃሴ፣ ትልቅ ለውጥ እየተደረገ ነው። ለዛ እንቅስቃሴ፣ ለዛ ለውጥ ብዙ ሰዎች ዋጋ እየከፈሉ ነው። ያ ዋጋ የሚከፍሉት ለሚመጣው ትውልድ ትልቅ ነገር ይሆናል ብለው በመስዋዕትነት ቦታቸውን፣ መንገዳቸውን፣ ሁሉ ነገር እንትን እየሰጡ እየሰሩ። ይሁንና በኢትዮጵያ ውስጥ እንደምታውቁት ብዙ መልካም የሆኑ ነገሮች እየተሰሩ መልካም የሆኑ ምክንያቱም መልካም የሆኑ የሚሰሩ ለምንድን ነው? ስለሚያስፈልጉ ነው። ስለዚህ ስለሚያስፈልጉ አንዳንዶች ከንብረታቸው ከቦታቸው ሁሉ ሳክሪፊሻሊ እየሰጡ ይሄ እንቅስቃሴ ይሄ ልማት እየተካሄደ ነው። ይሄንን ለምታደርጉት በፈቃደኝነት ይሄን ለምትሰጡ፣ ለምታደርጉ፣ ለምትተባበሩ እግዚአብሔር ይባርካችሁ ላለሁ። ነገር ግን አለ አስፈላጊነት ምንም ምንም ለማይጠቅም ነገር የመንግስትም ሐሳብ ያለበት አይመስለኝም። ይሄ ለ35 ዓመታት ለቃለ ሕይወት ቤተ እምነት የተሰጠ ቦታ በአሁኑ ጊዜ ምንም ያለ ምንም ሐሳብ ያለ ምንም ሕግ ባልጠበቀ ስርዓት ባልያዘ መንገድ ሄዶ በጉልበት ያን ይዞ ያን መከለል በጣም እጅግ የሚያሳዝን ነው። በጣም ነው የሚያሳዝነው። ምክንያቱም አዎ ስራ ይሰራ፣ ነገር ግን በሕግ ይሰራ። ደግሞ ካስፈለገ ይሄ አስፈላጊ ያልሆነ ነገር ነው ብለን ነው የምናስበው። ለ35 ዓመት የተኖረበት የተሰራበት ብዙ ዴቨሎፕመንት ብዙ ልማት የተሰራበት ዛሬ ምን አይነት ልማት ሊሰሩበት መጥቶ በኃይል በጉልበት ይህንን ይወስዱታል? ይሄ የማይመስል ነው። የኢትዮጵያ መንግስት የማይስማማበት ነው። ይሄ ነገር በትክክል መስተካከል ይኖርበታል። ምክንያቱም ያ ቦታ ለልማት ከ35 ዓመት ጀምሮ ስንት ትምህርት ቤቶች በአካባቢ እየተሰሩ፣ የውሃ ጉድጓዶች እየተቆፈሩ፣ ስንት ተማሪዎች እየተማሩ ያለበት ምን አይነት ዴቨሎፕመንት ነው? ምን አይነት እድገት ነው? ምን አይነት ለውጥ ነው? ይሄ እየተደረሰበ ይሄ እንደዚህ አይነት የሚደረገው። ስለዚህ ይሄንን ያደረጉ ይሄንን የወሰኑ በመንግስት ላይ ህዝብ እንዲቆጣ የማይሆነውን ነገር በማሰብ የማይሆነውን ነገር በመስራት ይሄን በማድረጋቸው በጣም ያሳዝናል። እና ስለዚህ የዚህ የቃለ ሕይወት ቤተ እምነት ማዕከል እንደተባለው ልማት ያስፈልጋል ከተባለ፣ አዎ ይነገራቸው። እነሱ ልማትን እየሰሩበት ነው፣ ለወደፊትም ደግሞ ይሰሩበታል። መንግስት ባለው ደረጃ፣ መንግስት ባለው ከፍታ ወይም ደግሞ ስርዓት እየሰሩበት ሊሰሩበት የሚችሉ ሰዎች ናቸው። ይሄ የአሁኑ ሳይመጣ ከዘመናት በፊት የጀመሩትን ዴቨሎፕመንት። ስለዚህ አሁን እኛ ከነዚህ ከቃለ ሕይወት ቤተ እምነት ጋር ቆመን የምንለው ይሄ ቦታ ተመልሶ ይሰጣቸው፣ ተመልሶ ይሄ ህግ በህግ ሆነ በሌላ ህግ እንኳ የሚፈቅድላቸውን እንደገና በጉልበት እዛ ውስጥ ገብቶ ይህም ማድረግ ትክክል አይደለም። ማንም አይስማማበትም። እና ስለዚህ
መልካም ፈቃዳችሁ ነው ይሄንን ነገር በጉልበት ለመውሰድ የፈለጋችሁ ይሄንን ያጥሳጥራችሁ ይሄንን አጥር አፍርሳችሁ ይሄንን ቦታ በመስጋና እንድትመልሱ እንጠይቃችኋለን። ምክንያቱም መንግስት ለሊማት አለ እንጂ ዝም ብሎ በግፍት በማሆን ነገር በማሆን መንገድ ቦታ ተወስዶ ይልማላል ይየለማ ያለውን በምንድን ነው የምታለሙት? እሺ በዚህ መንገድ ይለማ ከተባለ ደግሞ ይነገራቸውና ይሄ ነገር በትክክል ይደረጋል። ስለዚህ በሊማት እያሳበቡ መንግስትን ለማጥላላት የምትሰሩ ወይም ካላችሁ የምትወስኑ ካላችሁ ይህ ውሳኔ አይጸናምና ተጠንቀቁ። ጥሩ አይደለም፣ ጥሩ አይደለም። እና ያ ቦታ እንደተባለው ለሰላሳ አምስት ዓመት በህግ የተያዘ በህግ የተሰጣችሁ ብዙ ነገር ያላችሁ ያለው ቦታ ያለምንም ምክንያት እንደዚህ ላይ መድረሱ በጣም አሳዝኖናል። ይሄ ነገር ደግሞ እንዲስተካከል ለሚመለከታቸው ክፍል ለሚመለከተው ክፍል አደራ እንላለን። ይሄ ይታረም፣ ይሄ ይስተካከል። ደግሞ ይሄ ብቻ ሳይሆን ሌላም ቦታ እንደዚህ አይነት ትክክል ያልሆነ ነገር እንዳይሰራ በኢትዮጵያ ውስጥ። ኢትዮጵያ ለወደፊት የምትለማው በትክክል መንገድ ሄዳ ነው እንጂ ትክክል ባልሆነ መንገድ ሄዳ አይደለም። መንግስትም ደግሞ ልማትን የጀመረ በትክክል መንገድ እየሄደ ነው እንጂ ትክክል ባልሆነ መንገድ ሄዶ አይደለም። ስለዚህ ሁላችን መስመር እንያዝ እና ስለዚህ ይሄ እንዲስተካከል አደራ እላለሁ። እግዚአብሔር እናንተንም ማስተዋል ይስጣችሁ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ደግሞ በማስተዋል ይባርካችሁ። ሁሉ ነገር ይስተካከል። ተስማምተን ባንድ ላይ ተሰልፈን እንስራ እንጂ የሚያለያየንን ነገር እንዳታደርጉ አደራ እንላለን። ጌታ ይባርካችሁ።